ነው። አብ ምክሩን የሚገልጽበት የእሳት ነበልባል ካፉ የሚወጣ ዜማ የሚጣፍጥ ድንቅ ምስጋና የሚፈልቅበት መልአክ ነው። ልመናው አማላጅነቱ በጨለማ ከሚሄድ ነገር ከቀትር ጋኔን በስውር ከሚመጣ ከሰይጣን ተንኮል ሁላችንን ያድነን ለዘላለሙ አሜን። በአንድ ሀገር አንዲት ሴት እንደነበረች ተነገረ። ይህች ሴት የከበረች ከፍ ከፍ ያለች እጅግ የበለጠገች ብዙ ገንዘብ የነበራት ሴት ነበረች። የመላእክት አለቃ ቅዱስ ሚካኤልን ትወድ፣ በየወሩ በፍጹም ደስታና ትጋት የበዓሉን መታሰቢያ ታደርግ ነበር። ለድሆች ለጦም አዳሪዎች በጎ ታደርግ ነበር። የተራቡትንም ታበላ ነበር። የተጠሙትንም ታጠጣ ነበር። የታረዙትንም ታለብስ ነበር። ኃጢአተኞችንም ታረጋጋ ነበር። የሚተክዙትንም ደስ ታሰኛቸው ነበር። ስለ ከበረው ስለ ቅዱስ ሚካኤል ስም ብላ በሃይማኖትም ይህን ስታደርግ ቢስ ገላ ወደቀባት። ይህ ደዌ ክፉና አስጨናቂ ነበር። ሰውነቷ ሁሉ አበጠ፣ ተነፋ፣ መንቀሳቀስም ተሳናት። አካሏ ሁሉ በእሳት እንደተቃጠለ ሆነ። ወደ ባለ መድኃኒቶችም ላከች። ወዲያውኑ ወደ እሷ መጡ። በሽታዋም ሁሉ ነገረቻቸው። ብዙ ገንዘብም ሰጠቻቸውና አድኝኝ አለቻቸው። ሕክምና ሰጧት፣ ሊፈውሳትም የቻለ የለም። አደከማት፣ ይልቁንም ባሰባት እንጂ። ለሐኪሞችም እየሰጠች ገንዘቧን ሁሉ ጨረሰች። ከሐኪሞችም በምንም በምንም ጤንነትን ባላገኘች ጊዜ ወደ ሕያው እግዚአብሔር ለመነች። ዓይኖቿን አንስታ ወደ ላይ ወደ ሰማይ አቅንታ ድምጿን አሰምታ ጮኸችና እንዲህ አለች፣ የይቅርታና የቸርነት መልአክ ጌታዬ የመላእክት አለቃ ቅዱስ ሚካኤል ሆይ ከዚህ አስጨናቂ ደዌ እንድትፈውሰኝ እለምንሃለሁ። እኔ ለቤተ ክርስቲያንህ 12 ወቄት ወርቅ እሰጣለሁ፣ መታሰቢያንም በየወሩ አድርጋለሁ። ከዚህ በኋላ ዘመዶቿንና ቤተሰቦቿን ወደ እግዚአብሔር እንድንለምንበት እንድንማጸንበት የመላእክት አለቃ የቅዱስ ሚካኤልን ስዕል ፈልጋችሁ አምጡልኝ አለቻቸው። ወዲያውም በገበታ የተሳለ የቅዱስ ሚካኤልን ስዕል አመጡላት። ያን ጊዜም የቅዱስ ሚካኤል አማላጅነት በቁርጥ ልቦና አምና ተነሳች። ተቀብላ አቅፋ ተሳለመችው። እየሰገደች እንዲህ እያለች የመላእክት አለቃ የቅዱስ ሚካኤል ሆይ እርዳኝ፣ ከዚህ አስጨናቂ ደዌም ፈጽመህ አድነኝ። ዓለሙን ሁሉ ፈጥኖ በሚገዛ በእግዚአብሔር ፊት የምትቆም ስለ ሰው ወገን ሁሉ የምትለምን የምትማልድ አንተ ነህና ስለ ባሪያ ኃጢአትንም እግዚአብሔር እንዲምረኝ ይቅርታ እንዲለኝ ከሚያስጨንቀኝ ከዚህ ደዌም እንዲፈውሰኝ ለምንልኝ፣ አሳስብልኝ። የመላእክት አለቃ ቅዱስ ሚካኤል ሆይ እኔ አንተን ተስፋ አድርጌ ያለውና በጸሎትህም ታምኛለሁና ከዚህ ደዌ ህማምን ብትፈውሰኝ ጤነኛ ብታደርገኝ በልመና በአማላጅነት ብርታት የፈጣሪ የይቅርታውን የቸርነት ነጠብጣብ ቢደርሰኝና ደህና ብሆን እኔ ባሪያ መታሰቢያን ከማድረግ አላቋርጥም። በብዙም በመራራ ልቅሶ በመንሰቅሰቅ ይህን አለች። ከዚህ በኋላ ወደ ቤቷ አገባችውና በመልካም ቦታ አስቀመጠችው። በፊቱም መብራት አበራች። በዚያም ሌሊት በጽኑ ደዌ በክፉ ሕማም ትሰቃይ ሳለች እነሆ የይቅርታና የምሕረት መልአክ የመላእክት አለቃ ቅዱስ ሚካኤል በሌሊት ራእይ ተገለጸላት። ወደ ቤቷ ገብቶ ከራሱ ከያዋ ቆመ። ብርሃኑም በቤቷ ሞላ። እንደ ቀንም ሆነ። ጎኗንም መታ መታ አደረጋት። ያን ጊዜም ከእንቅልፏ ነቃች። ተነስታም አየችውና ደነገጠችም፣ እንደ ሞተችም ሆነች። ራእይ ከዚህ አስቀድሞ አልተገለጠላትም ነበርና እጁንም ዘርግቶ ከሰከሳት፣ ፍርሃትንም አራቀላት። እንግዲህ በጠዋት ተነስተሽ ቀንዲል ከሚበራ መብራት ውስጥ ዘይት ወስደሽ መላ ሰውነትሽን ቀቢውና በጥሩ ውሃ ታጠቢ። ጥቂትም በውሃ ውስጥ ጨምረሽ ጠጪ። ከዚህ ነዌሽ ትድኛለሽ። ነገር ግን የተሳሽለትን ስለትሽን ሳታደርጊ እንዳትቀሪ አላት። ከዚህም በኋላ ሲጠባ ከእንቅልፏ ስትነቃ ያች ሴት ፈጥና ተነሳች። የእግዚአብሔር መልአክም እንዳዘዛት አደረገች። ወዲያውም ዳነች፣ ጤንነቷንም አገኘች። ከሰውነቷም እንደ ውሃ ፈሳሽ ያለ ነገር ወጣና ያን ጊዜ ዳነች። ከዚህ በኋላ የተሳለችውን ስዕለቷን 12